عالمين ياسدنقت نقر بإسرائيل أيهون نوم نقروج باج أرقزيه كرزاتشون كأيروال بثلانت النوالت بثونج أفي روكي توج كإسرائيل سمايسر أسات سيزنب ولوال إسرائيل بمنقستوا بكل يأيسوسن سميت أرانا يسبكة زبت إياي ميوردرق إيك إيفاقا درقج جناع يسامنت إدمي بچات قدروال عالمين ياسدنقت نقر بإسرائيل تايتوال يتعلق ومزعف كردوس قال ليفز أمنو بإسرائيل كأي أمست جدروج بسلمون سوستن يو بيت مقدس جنباتا كاوابي تايتوال بكفتن يو ميسترنات أبقاية تيازوت جدروج يعلمن كرزيك أيران لتبال اللتن تعلاقون تنبيت مفتس أميا كدروج إسرائيل إياد الرقشنو سلام تنستلن يتودداتو بيتسووتشاتشن بيالاتشو بتيالوم دارتشه دامن قوياتشون بزاريو بروغراماتشن جيغان قبقابي وهونة تكوس مرجع عالمن باس دنقيت اه كدري داقم تغنين تنال يه كدري باس هالفنون فيديو من الباتم عرطة مسك أناتن ياسكو ترى إسرائيل بتملكة على من بدني قاد يستيكة تتنا بإسرائيل بارلما لازالك ببروسس لا ياله جن ودن أنت عدرسن برا يه قد يسوس كريستوس سمي ترى زبت إيان دم يرد يميدن قيكه جنو يه ننزينا تالا لك إزينا وطاروش تك أباب لوتال يهن نمودن أنت عدرسن عليهن تكتلو تاريا من تكستة يميلون بزاريو إلت النادلن يه انجري ماني يوم كريستياني هونسو سبك اندايتل بتالي دقمو لاك اما الدام يال درسو لجوچن سلا كريستنا مسبك قطعتو كف اندميل تقلزو على بسرايل مالتنو انجري بروبوس يتدرق هك سيزادك تلك نگر اندمي كسات منم تردري لوم يهك منجري بمنجس تسابورت يمي درقنو كريستيانو شلاي جعان على مادرق يهنن هك اند تلك ترارا بمئمنانو لاي قارت او تال هاري زاري لاي يمنا نساو كوداي لما مني ميشكر بزي بسالت انا زماني درقال بلاتشو سلا ما تامنوت نگر ነገር ነው ዛሬ ላይ መናነሳው እስራኤልን በተመለከተ ማለት ነው እስራኤልን በተመለከተ እንግዲህ መናነሳው ሶስት ነገሮችን ነው ሶስት ነገሮቹ ምንድናቸው አንደኛው ባሳለፍ ነው ቪዲዮ እንዳልናችሁ ማለት ነው መረጃውን አድርሰናችሁ ነበር እናንተም ባሳብ አስተያየታችሁ አብራችሁ ስለነበራችሁ ተማምረንበታል ነክተንበታል ይሄውም በእስራኤል በተለይ ደግሞ ክርስቲያንን በተመለከተ የኢየሱስ ክርስቶስን ስም የሚጠራ ስለ ክርስትና እምነቱ የመሰከረ ለሌላ ሰው የሰበከ እስካንዳ መጽኑ ስራት እንዲፈረድበት ወንጌሉ ወይም ደግሞ የክርስቶስን ቃል የሚሰ በከለ ሰው ደግሞ ለአቀማ አዳም ያልደረሰ ከሆነ ሰባኪው የክርስቶስን ቃል መስካሪው ማለት ነው ለሁለት አመት ዘብጠያ እንደሚወር የሚገልጽ ህግ ነው የተረቀቀው ይሄንን በስፋት አይተን ነበር ይሄንን ተከትሎ ታዲያ በእስራኤል ሀገር ላይ ቀይ ለአምልኮ የሚሆን ጥጃ ወይም ደግሞ ጥጆች ወደ አምስት የሚሆኑ ጥጆች ታይተዋል እነዚህ ጥጆች እንግዲህ በመጽሐፍ ቅዱስ የተነገረላቸው እንደሆኑ ከስሩ እናያለን በሶስተኛ ደረጃ ደግሞ እስራኤል ከሰማይ ሰዓት ዘንቦባታል እነዚህ እሳቶች ከየት መጡ ሮኬቱ ከየት ወነጨ በመምክንያት የሚለውን እናያለን ማለት ነው እነዚህ ሶስት የሆኑ እጅግ አስደንጋጭና ስክራሚ የሆኑ ጉዳዮችን ስለ እስራኤል እናጋራቸዋለን እናንተም እንደተለመደው በሐሳብ ባስተያየታችሁ አትለዩን ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን ደግሞ ሰብስክራይብ አድርጋችሁ የደወሉን ምልክት በመጫን ይሄን ቤተሰብ ተቀላቀሉ ስንል ባክብሮት ጋብዘናችኋል መረጃውን ካክሱም ቲዩብ እኔ ሮማን ጸጋዬ አሰናድቼ ወደ እናንተ አደርሳለሁ መልካም ቆይታ ይሁንላችሁ መጽሐፍ ቅዱስ ስለ ዘመናዊ እስራኤል መንግስት ተንቢት ይናገራል በአጭሩ ሄንን እናይና ወደ አንኳር ጉዳያችን እንገባለን በዛሬ ጊዜ በመካከለኛው ምስራቅ ያለው ሁኔታ ዓለምን ስጋት ላይ ጥሏታል የሮኬት ድብደባ በታጠቁ ኃይሎች መካከለ የሚነሱ ግጭቶችና አሸባሪዎች የሚያደርሱት የቦምብ ፈንዳታ በዚህ አካባቢ የተለመዱ ነገሮች ናቸው በዚህ ላይ ደግሞ የኒውክሌር መሳሪያ ጥቅም ላይ ሊውል የሚችልበት አጋጣሚም አለ የመካከለኛው ምስራቅ ሁኔታ ታዲያ በዓለም ዙሪያ የሚገኙ ሰዎችን የሚያሳስብ መሆኑ ምንም አስደንቅም በ1948 በግንቦት ወርም ዓለም የመካከለኛው ምስራቅ ሁኔታ በጭንቀት ይከታተል እንደነበረ የታሪክ ድርሳናቶች ይናገራሉ በዚያ ጊዜ ይኸው የዛሬ 62 እና 63 ዓመት አካባቢ ብሪታንያ በወቅቱ ፖለቲክስ የሚባለውን አካባቢ በሙግዚትነት የምታስተዳድርበት ጊዜ ያበቃ የነበረ ሲሆን የጦርነት ዳመና እያንዣበበ የነበረበት ጊዜ ነው ይህ ከመሆኑ አንድ ዓመት ቀደም ብሎ የተባበሩት መንግስታት ድርጅት ብሪታንያ ከምታስተዳድረው ከዚህ አካባቢ ከፊሉ ለአይሁዳውያን እንዲሰጥና ነፃ የአይሁድ መንግስት እንዲቋቋም ተዛዝ ተሰጥቶ ነበር። በአካባቢው የነበሩት የአረብ ሀገራት ግን ይህንን እቅድ ለማክሸፍ ማንኛውንም መስዋዕትነት ከመክፈል እንደማይመለሱ ዛቱ። እንዲያውም የአረብ ሊግ አዲስ በተቋቋመው የእስራኤል መንግስትና በአረብ ሀገራት መካከል ያለው ድንበር የጦርነት አውድማ እንደሚሆን አስጠንቅቆ ነበር። እለቱ አርብ ግንቦት 14 1948 ነበር ከቀኑ 10 ሰዓት የብሪታንያ ሙግዚትነት ሊያከትም የቀሩት ጥቂት ሰዓታት ብቻ ነበሩ
በሚስጥር የተደረገላቸውን ጥሪ አክብረው በቴል አቪቭ ሙዚየም ውስጥ የተገኙት 350 ሰዎች ዘመናዊቷ የእስራኤል መንግስትን መቋቋም በይፋ የሚያበስረው ማስተዋወቂያ ለመስማት በጉጉት እየተጠባበቁ ነበር። አዲስ የሚመሰረተው መንግስት በርካታ ጣላቶች ሂደቱን እንዳደናቀፈ ሲባል በአካባቢው ከፍተኛ ጥበቃ እየተደረገለት ነበር። የእስራኤል ብሔራዊ ምክር ቤት መሪ የሆኑት ዴቪድ ቬን ጎሪዮን የእስራኤል መንግስታት ምስረታ አዋጅ የተባለውን መግለጫ ነበቡ። መግለጫው በከፊል እንደዚህ የሚል ነበር። እኛ የኢረድ እስራኤል የአይሁድ ማህበረሰብ ተወካዮች ሆነን የሀገሪቱ ምክር ቤት አባላት ተፈጥሯዊና ታሪካዊ መብታችንን እንዲሁም የተባበሩት መንግስታትን ጠቅላላ ጉባኤ ያስተላለፈውን ውሳኔ መሰረት በማድረግ በኢረድ እስራኤል የአይሁዳውያን አገር መቋቋሙን አውጀናል። ይህች ሀገር የእስራኤል መንግስት ተብላ ትጠራለች። ታዲያ መጽሐፍ ቅዱስ ትንቢቶችን ስናይ አንዳንድ የኢቫንጀሊካን ፕሮቴስታንቶች የዘመናዊቷን የእስራኤል መንግስት መቋቋም የመጽሐፍ ቅዱስ ትንቢት ፍጻሜ እንደሆነ ያምናሉ። ለምሳሌ ያህል ጆን ሄጊ የተባሉ አንድ ቄስ ጀሩሳሌም ካውንት ዳውን በተሰኘው መጽሐፍ ላይ እንዲህ ብለዋል። ነቢዩ ኢሳያስ አገር በአንድ ጀንበር ይፈጠራል በማለት ይህንን ትልቅ ቦታ የሚሰጠውን ክንውን አስመልክቶ ትንቢት ተናግሮ ነበረ። ኢሳያስ 66:8ን ስንመለከት ይህ በ20ኛው መቶ ዘመን ከተፈጸሙት ትንቢቶች ሁሉ የላቀው ነው። ይህ ሁኔታ የእስራኤል አምላክ አሁንም እንዳለ ለሁሉም ሰው የሚያረጋግጥ ሕያው ማስረጃ ነው። ወደ መጀመሪያ ጉዳይ ስንገባ እንግዲህ ትላንትና ከትላንት በስቲያ በእስራኤል በጣም ውጥረት ነግሶ ነበረ። እስራኤል ከነዚህ ቀናች ደግሞ ቀደም ብላ እስራኤል በሊባኖስ ሽፍቶች ይገኙበታል ብላ የምታስበውን ቦታ ላይ ድብደባ አድርሳ ነበር እስራኤል ማለት ነው። እና ይሄ ድብደባ እንግዲህ በርካታ ነገሮችን እንዳወደመ ተነግሯል። ከዛም ደግሞ ታይም ኦፍ እስራኤል ጨምሮ በርካቶች የዘገቡት ደግሞ የትላንቱ የእስራኤል ጥቃት ነው። በርካታ የሚዲያ አውታሮች በፊት ገጻቸው ላይ ዘገባውን አውጥተውታል። እንደ እስራኤል ቱዴይ ዘገባ ተመሳሳይ ጥቃት እስራኤል ላይ ተደርጓል። እሳት የሚተፉ ተምዘግዛጊ አውዳሚ መሳሪያዎች ከሰማይ እሳት አዝንበውባታል እስራኤል ላይ። የሀገሪቱ ጠቅላይ ሚኒስትር መንግስታቸው ማለት ነው ካቢኔያቸውን አስቸኳይ ስብሰባ ጠርተዋል። 34 የሚሆኑ ሮኬቶች የእስራኤልን ከተማ በማረሳቸው ሀገሪቷ ውጥረት ውስጥ ወድቃለች። ከሊባኖስ ወደ እስራኤል የተወነጨፉት ሮኬቶች ውድመትን ማስከተላቸው ተዘግቧል። ይህ የጋዛ ሰርጥን የሚቆጣጠረው እስላማዊ ቡድንም መርያም አስመሪን እስማኤል ሊባኖስን እየጎበኙ ባሉበት ወቅት ነው ይሄ ድብደባ እስራኤል ላይ የተደረገው። ጉዳዩ የከረረ ሊሆን ይችላል ሲባልም ተሰግቷል። ምክንያቱም ለሊባኖስ እስራኤል አጸፋውን ለመመለስ ኔታንያሁ ከካቢኔያቸው ጋር እየመከሩ መሆኑን ትላንት የወጡ መረጃዎች ያሳያሉ። ታዲያ ይህ እስራኤልን ያስደነገጠ ከሰማይ የዘነበባት እሳት አጋጣሚ ነው ተብሎ የሚታለፍ አይደለም። ውድ ቤተሰቦቻችን እስራኤል በተለይ ደግሞ የሰሞናችንን አየር የሞላ አስደንጋጭ ረቂቅ አውጥታለች። የሰሞናችንን አየር በዜናዎች የሞላ ማለት ነው። ይሄ ረቂቅ ምንድን ነው? ኢየሱስ ክርስቶስን አትስበኩ፣ ስሙንም አትጥሩ፣ ከጠራችሁና ከሰበካችሁ ከአንድ እስከ ሁለት ዓመት ድረስ ዘብጥያ ትወርዳላችሁ ስትል አንድ ረቂቅ ይፋ አድርጋ ነበረ። በኔታንያሁ በኩል ነው ኦፊሴላዊ መግለጫ የሰጠችው። በምትኩም ሶስተኛውን ቤተ መቅደስ እውን ለማድረግ ደግሞ መሲሁን ለመቀበል በከፍተኛ ዝግጅት ላይ ያለች ሀገር ሆናለች። ይህ ደግሞ የመጽሐፍ ቅዱስ የትንቢት ቃል ሊፈጸም ቀያይ ጊደሮች የሰለሞን ሶስተኛውን ቤተ መቅደስ እንድናቆም ይረዱናል ተብሎ ታስቧል። ይህ ትልቅ መነጋገሪያና የዓለም አቀፍ ዜናዎች ትኩረትን የሳበ ሆኗል። በሃይማኖቶች አስተምሮ መሰረት እንግዲህ የሶስተኛው ቤተ መቅደስ ይገነባል የሚባለው ይኸው በእኛ ዘመን ልናየው ተቃርበናል ማለት ነው። ይህ ቤተ መቅደስ የሚጠናቀቀው እነዚህ መስፈርቶቹን የሚያሟሉ እንደሆኑ ከታወቀ ብቻ ነው። የመጡት ጊደሮች መስፈርትም ለሶስተኛው ቤተ መቅደስ ግንባታ የሚያስፈልጉ አይነቶች ምን አይነቶች ናቸው? ምንም አይነት እንከን የሌላቸው ቀይና ለስላሳ ቆዳ ያላቸው ጊደሮች፣ ምንም አይነት ምልክት የሌለባቸው ተብሎ ከዩኤስ መጥተዋል። እነዚህ ጊደሮች ማለት ነው እስራኤል ውስጥ ገብተዋል። እነዚህ ጊደሮች እድሜያቸው ከአንድ ተኩል እስከ ሁለት የሚደርሱ ናቸው። መሆንም አለባቸው ግዴታ ነው። ሌላው ደግሞ መሲሃቸውን የሚመጣውን መሲሃቸውን የሚመጥኑ እንዲሆኑ እነዚህ ጊደሮች ቀንበር ያልተሸከሙ እና ያላረገዙ መሆን አለባቸው። በነገራችን ላይ ቆዳቸው ላይ እንከን የተባለው በአደጋ የተጎዳ ቆዳ ማለት ብቻ ሳይሆን በተፈጥሮ ሌላ ከለር ጣል ጣል ያለባቸው ከሆኑ ራሱ ለዚህ ነገር አይመጥኑም ማለት ነው እና ልሙጥ ቀይ መሆን አለባቸው እነዚህ ጊደሮች። ታዲያ እነዚህን ጊደሮች መስፈርት የሚያሟላ ወይም ደግሞ እነሱ ያሉትን መስፈርት የሚያሟሉ ጊደሮች አሁን ተገኝተዋል
5 ጊደሮች ማለት ነው። በቅርቡ እንግዲህ ከእስራኤል ቤተ መቅደስ አንድ ዘገባ እንዳሳየው በኢየሩሳሌም ለሚመጣው ወይም ደግሞ ለእስራኤላውያኑ ለሚጠብቁት መሲሐቸው አቀባበል ለማድረግ 5 ቀይ ጊደር ተመርጠው ነው ወደ እስራኤል የገቡት ማለት ነው። ይሄም እንግዲህ በቪዲዮ የተደገፈ ዜና ተሰርቶበታል። ይህ በእስራኤል የሆነ ያለው ተራ ነገር ሳይሆን እንደ መጽሐፍ ቅዱስ ትንቢት ተፈጻሚነት ያለው ነገር ነው። እንዴት የቤተ መቅደስ ይገነባል? እንዴት እስራኤላውያን ለመሲሁ ወይም ደግሞ እነሱ ለሚጠብቁት አምላካቸው ዝግጅታቸው ምን ይመስላል? ይሄ የክርስቶስ ተቃዋሚስ እንዴት ይመጣል? እንግዲህ እነሱ መሲህ የሚሉት እኛ ደግሞ የክርስቶስ ተቃዋሚ አንታይክራይስት ነው ብለን ነው እኛ የምናምነው ማለት ነው። ነውም እንደ መጽሐፍ ቅዱስ ቃል ስለሆነ እኛ የምንኖረው እኛ ምናምነው እግዚአብሔርን ቃልም ስለሆነ ማለት ነው። በነገራችን ላይ እነዚህ ቀይ ጊደሮች በፈረንጆቹ መስከረም 5 ነው በታላቅ ድምቀት ወደ እስራኤል የገቡት። ይህም የሆነበት ምክንያት አንዳንድ አይሁዶች አህዛብ ቀይ ጊደሮች ወደ 3ኛው የሰለሞን ቤተ መቅደስ ወይም ቴምፕል ግንባታ የሚያመራ ቁልፍ አካል ጊደሮቹ እንደሆኑ ያምናሉ። የሚገርመው ታዲያ ሲቢኤን ባወጣው ዘገባ ላይ እነዚህ ከፍተኛ ወጪ የተደረገባቸው ጊደሮች የት እንዳሉ ባይታወቅም ሲክሬት ቢያደርጉትም ከፍተኛ ጥበቃና ከለላ እየተደረገላቸው እንደሆነ ተደርሶበታል። የጌታ ማደሪያ በአንድ ወቅት ወደ 400 ለሚጠጉ አመታት ቆሞ ወደሚገኝ በሴሎ የሚገኝ የጎብኚዎች ማዕከል ለማዛወር እቅዶች እንደተነደፉ መረጃዎች ያሳያሉ። የቀይ ጊደር አመድ በኦሪት ዘመን ካህናት በቤተ መቅደስ ውስጥ ለማንጻት እንደሚያገለግል በኦሪት ዘኍልቍ ላይ ተጽፎ ይገኛል። በአሁኑ ዘመን ግን የጌታችን የመድኃኒታችን የኢየሱስ ክርስቶስ ሞት ሁሉንም ነገር እንደደመሰሰው ምንም አይነት የጊደር መስዋዕትም እንደማያስፈልግ እንኳንስ እስራኤላውያን አህዛብ ነን የሚሉት ቢክዱትም እንኳን ያውቁታል። ነገር ግን ዛሬ ላይ በዘመናችን የእግዚአብሔር ቃል በያዘው የመጽሐፍ ቅዱስ ታላቅ ትንቢት ሊፈጸም ከበር እንደቆመ የሚያመላክቱ ነገሮች በእስራኤል ላይ እየተደረጉ ነው ያሉት። እለት እለት ነገሮች ቅርጻቸውን እየቀየሩ በፍጥነት እየሄዱ ነው ያሉት። በዚሁ ጉዳይ ላይ ዘኍልቍ ምዕራፍ 19 ከቁጥር 1 እስከ 5 የተጻፈው ቃል ይህን ይለናል። እግዚአብሔርም ሙሴንና አሮንን እንዲህ ብሎ ተናገራቸው። እግዚአብሔር ያዘዘውን የሕጉ ስርዓት ይህ ነው። ለእስራኤል ልጆች ንገራቸው፣ ነውር የሌላት ቀይ የሆነች ጊደር ያመጡላቸዋል። ነውር የሌለበት ቀንበርም ያልደረሰበት ነው። ለካህኑ ለአልዓዛር ትሰጣለህ። ከሰፈሩም ወደ ውጭ አውጣው፣ በፊቱም ይታረድ፣ ለመንጻቱም በውሃ ይቃጠል ይላል። ከኃጢአት ለመንጻት እንግዲህ በቀድሞ በኦሪት ዘመን የሰው ልጅ ከኃጢአት ለመንጻት ይህን ያደርጉ ነበረ። ለስም አጠራሩ ክብር ምስጋና ይግባውና ከዚያ በኋላ ግን ጌታችን መድኃኒታችን ኢየሱስ ክርስቶስ በደሙ ለዘላለም አንጽቶ የዕዳ ደብዳቤያችንን ቀዶልናል። እኛም በክርስቶስ ክርስቲያን ተሰኝተን ስጋ ወደሙን በቅድስት ቤተ ክርስቲያናችን አይንተ እግዚአብሔር በተባሉ ካህናቶቻችን እንቀበላለን። አሁን ላይ ግን ታላቋ እስራኤል መተላለፍን አድርጋለች። ከላይ እንዳነሳ ነው እነዚህ በእስራኤል ከፍተኛ አቀባበል የተደረገላቸው ቀይ ጊደሮች ከአንድ ዓመት ተኩል እስከ 2 ዓመት ያሉ ብቻ ናቸው፣ የእድሜ መጠናቸው ማለት ነው። ይህን ያደረጉትም በታላቁ መጽሐፍ ቅዱስ ውስጥም በኦሪት ዘመን ይደረግ የነበረውን ስርዓት ለመድገም ቢያንስ ጊደሮቹ 3 ዓመት ሊሞላቸው ይገባል። ስለዚህ እነዚህ ጊደሮች መስፈርቱን ማሟላት እንዲችሉ ከእይታ በመሰወር በከፍተኛ ጥበቃ ስር ተደርገዋል። ይህም ብቻ አይደለም፣ ከላይ በሚታየው አካላቸው ላይ ነጭ አሊያም ጥቁር ብቻ ማንኛውም አይነት ምልክት ወይም ደግሞ እንከን በቆዳቸው ላይ ጊደሮቹ ሊኖራቸው አይገባም። የዚህ ፕሮጀክት አካላትም እንደሚሉት የቀዩዋ ጊደር ስነስርዓት የሚከወነው በደብረ ዘይት ተራራ ላይ እና ቤተ መቅደሱ የቆመበት ቦታ በቀጥታ መመልከት በሚቻልበት ቦታ መከወን አለበት ባይ ናቸው። ይህ ቦታም እንግዲህ ከ12 ዓመታት በፊት በሀገሪቱ በስተምስራቅ በኩል የተገዛ 3ኛው የሰለሞን ቤተ መቅደስን ለመስራት ሁሉንም መመዘኛዎች ያሟላል የተባለ ቦታ ነው ማለት ነው። ወደ ቤተሰቦቻችን እንግዲህ በዚህ በሰሎሞን 1ኛና 2ኛ ቤተ መቅደስ ግንባታና ፈረሳ ላይ ያተኮረ እንዲሁም ደግሞ ኢየሱስ ክርስቶስን ስም መጥራትም ሆነ መስበክ አይቻልም ካደረጋችሁት ግን ከ1-2 ዓመት የሚያደርስ እስራትን የሚያጸድቅ ረቂቅን በተመለከተ ሰፋ ያለ ዝግጅት ሰርተናል። ያላያችሁ ቤተሰቦቻችን ካላችሁ ከሳምንት በፊት ያሉ ቪዲዮዎችን መመልከት ትችላላችሁ። ያለ ሰለሞን ቤተ መቅደስ ታዲያ ተገዛ መሬት ባለቤትም መምህር ማሙ ይሳቅ ይባላሉ። እሳቸው እንደሚሉትም የእስራኤልን ታሪክ ከሚጠብቅና መጪውን ትውልድ ለማስተማር ከሚሰራው ከኦቭኒ ጋር ለኢየሩሳሌም እሰራለሁ ይላሉ እና የመሬቱ ዝርዝር ሁኔታን በተመለከተም ለሲቢኤን እንደተናገሩት ይህንን ስርዓት የሚፈጽመው ቄስ የቅዱስ ስፍራውን በትክክል ማየት በሚችልበት ቦታ ላይ መስዋዕቱ የሚያደርገው ማለት ነው። መሲያቸውን ለመቀበል በቤተ መቅደሱ ጋር በሚያደርጉት መስዋዕትን ሲያደርጉ ይህ ቤተ መቅደስ በሁሉም አቅጣጫ
የሚታይ መሆን አለበት ለዚያም ነው ያ ስፍራ የተመረጠው ይላሉ ረቢ ማሙ አከለው የሚያሉት ምንድነው ቃል በቃል ነው ይሄንን ነገር የተናገሩት ከዛሬ አንድ አመት ተኩል በኋላ እዚያ አካባቢ የቀዩዋ ጊደር ስነ ስርዓት ይፈጸማል ይሄም መሲሐቸውን ለመቀበል የመጀመሪያ ደረጃ እንደሚሆን ነው የተናገሩት ማለት ነው በቪዲዮ የተደገፈ ማስረጃ ነው ይሄ ማስረጃ ይህ በአል በሚከወንበት ሰዓትም የሞተ ነገርን በመንካት ያረከሰ ካህን ያስፈልጋል ሲሉ ተናግረዋል የሰለሞን ቤተ መቅደስ እንግዲህ ለሰለሞን ቤተ መቅደስ የተዘጋጁ 9 ንጹህ ካህናት እንዳሉትም ራቢው ተናግረዋል እነዚህ ካህናት በሆስፒታል ሳይሆን የተወለዱት በቤት ውስጥ በሆን እንዳለበት ወደ የትኛውም የቀብር ቦታ የማይሄዱ ወይም ደግሞ ያልሄዱ በልጅነታቸው እንኳን ወላጆቻቸው ከመቃብር ቦታ ያራቋቸው ሰዎች ናቸው የሚሆኑት እነዚህ ካህናት ማለት ነው ይሄን ብቻ ሳይሆን ማንኛውንም ችግር ያለበት ቦታ ያልሄዱ ካህናት ለሰለሞን ቤተ መቅደስ 3ኛ የሚያስፈልጉ ተብለው 9 ካህናት ተዘጋጅተዋል አሁን እዚህ ጋር በደንብ ለናጤናው የሚገባን ነገር የትንቢቱ ቃል ያለውን ሁሉ ነገር በእስራኤል የሆነ ነው ቃለ መጠይቁ ላይ ራቢው ሲናገሩ ምን ብለዋል እነዚህ ጊደሮችና ካህናት በተጨማሪም የተገዛው መሬት በተገቢው መንገድ ለሰለሞን ቤተ መቅደስ ዝግጁ ናቸው ሁሉም ዝግጅት አልቋል አሁን የምንጠብቀው አንድ አመት ተኩል ብቻ ነው ሲለው አስረግጠው ተናግረዋል በነገራችን ላይ ቀይ ጊደሮቹ ከዩናይትድ ስቴትስ እየመጡ ናቸው ከላይ እንዳልናችሁ እነዚህ ጊደሮች በሚፈለጉት መጠን መሆናቸውን አይቶ ይሁኑ ሲል ወሰነውም ከቦነ እስራኤል ሄደው ባይሮን ስቲንስ የተባለ ሰው ነው ይህ ዓለምን በጭንቀትና ፍርሃት ገሚሱን ደግሞ እንደ መሲሁ ተጠባባቂ ያሉ ሰዎችን በደስታ ማዕበል እየናጣቸው ያለው ቀን ይሆናል ተብሎ እየተጠበቀ ያለው በ2024 እንደ ፈረንጆቹ የዘመን አቆጣጠር ፋሲካ አካባቢ እንደሚሆን ያምናሉ ያ ካልሆነ ግን ላሞቹ ሊያረጁ ይችላሉ ያ እንዲሆን ደግሞ አንሻም ሲሉ እየተናገሩ ነው ስለዚህ እንደነሱ አባባል በ2024 የፋሲካ ጊዜ ትክክለኛው የጊዜ ሰሌዳ እንደሆነ እየተናገሩ ነው ስቲንሰን ሲናገር እነዚህ ቀያይ ጊደሮችን ከዩናይትድ ስቴትስ ያመጣው ማለት ነው ይህ ክስተት በ2000 ዓመታት ውስጥ እንዲህ ላለው ስርዓት የመጀመሪያው ግዙፍና ተጠባቂ ጉዳይ ሊሆን እንደሚችል እንደሚያምን ተናግሯል እናም የ3ኛው የአይሁድ ቤተ መቅደስ የመገንባት ሂደት የተጀመረው የአይሁድ ህዝብ ከአራቱም የዓለም ማዕዘናት ወደ ተስፋይቱ ምድር መመለስና መጨረሻው ደግሞ አንድ ብሔር ሆነው ወደ እስራኤል ምድር ይሰበሰባሉ ብለዋል እስራኤሎች መሲሐችን ሊመጣ ነው ብለው በጉጉት እየጠበቁ ነው ታላቁ የመጽሐፍ ቅዱስ ትንቢት ሊፈጸም በደጅ ቆሟል ራሳችንን በንስሐ እለት እለት እያጸዳን ልብሳችንን ሳይሆን ልባችንን አጽድተን ሙሽራችንን እንጠብቅ እግዚአብሔር ለእስራኤላውያን ምሕረትን ያደርግ ዘንድ እንጸልይ ውድ ቤተሰቦቻችን እጅግ በጣም አጭር የሆነ እንዳያሰለቻቸው በጣም የተመጠነ ዝግጅት ነው ያዘጋጀንላችሁ እናንተ ደግሞ የበለጠ ገብታችሁ ቪዲዮዎቹን ላይቭ ማየት ትችላላችሁ አብራችሁ ስለነበራችሁ ክብረት ይስጥልን ሐሳብ አስተያየታችሁን እንደተለመደው በኮሜንት መስጫው ላይ አጋሩን እንመለከታለን በቀጣይ እስከምንገናኝ ቸር ቆዩ